የናይጄሪያው ብሔራዊ ስታቲስቲክስ ቢሮ ከትላንት በስቲያ ሰኞ ባወጣው ሪፖርት ባለፈው የሐምሌ ወር በሀገሪቱ የታየው የዋጋ ግሽበት መጠን ከ19.64 በመቶ መድረሱንና ይህም እንደ አውሮፓውያን የዘመን አቆጣጠር በመስከረም 2005 ዓ ም ከተዘገበው ወዲህ ከፍተኛው መሆኑን አመልክቷል። ቢሮው ይፋ ያደረገው ሪፖርት እንዳመለከተው ትልቁ ጭማሪ የታየው እንደ ምግብ፣ ነዳጅ፣ የትራንስፖርት ዋጋና አልባሳት በመሳሰሉ አስፈላጊ ሸቀጦች ላይ ነው። የአየር ንብረት ለውጥ ባስከተለው ችግር በኮቪድ-19 ወረርሽኝና በተስፋፋው የጸጥታ ሁከት ሳቢያ የምግብ ዋጋ በናይጄሪያ ላለፉት በርካታ ዓመታት ቀስ በቀስ ሲጨምር ቆይቷል። ይሁንና ሩሲያ ዩክሬንን በወረረችበት የካቲት ወር ግን የሸቀጦች ዋጋ በሚሊዮን ለሚቆጠሩ ዜጎች መሰረታዊ ፍላጎቶቻቸውን ማሟላት ከማይችሉበት ደረጃ ባደረሳቸው መልኩ ነው የናረው። የአቡጃ ነዋሪው ጄምስ ኦርሺዮ በተሰማሩበት የሽያጭ ሥራ በወር $50 ደሞዝ ይከፈላቸዋል። ሆኖም በዚህ ገበያቸው ኢኮኖሚው የፈጠረውን ጫና መቋቋም እንደተሳናቸው ይናገራሉ። አሁን ዋጋ ከመጨመሩ ጋር ተያይዞ ብዙ ፈተናዎች አሉ። ወደ ገበያ ሄድ ብሎ አንዳች የሚበላ ነገር ሸምቶ ስለመመለስ እና ራሴን መመገብ ስለመቻሌ እንኳን ምንም መናገር አልችልም። ምክንያቱም ዋጋው ጨርሶ የሚቀመስ አይደለም። ፊት 300 ናይራ ያስወጣ የነበረ አንድ ቁራጭ ዳቦ አሁን 1000 ናይራ ሆኗል። አቡጃ ውስጥ የሚገኙ አንዳንድ ዳቦ ጋጋሪዎች እንኳን በዋጋው ውድነት የተነሳ ስራ እየሰሩ አይደለም። የዋጋ ንረትን ለመቅረፍ በተያዘ ጥረት የናይጄሪያ ማዕከላዊ ባንክ በጥር ወር 11 በመቶ የነበረውን የወለድ መጠን ባለፈው የሐምሌ ወር ወደ 14 በመቶ ከፍ በማድረግ የሀገሪቱን የገንዘብ ፖሊሲ ማጠባበቅ ይዟል። አኪንቱንዴ ኦጉሶላ በአቡጃ የሚገኝ አንድ የፋይናንስ አማካሪ ድርጅት መስራች ናቸው። የናይጄሪያ ብሔራዊ ባንክ የተከተለውን ፖሊሲ እንዲህ ያብራራሉ። እየሆነ ያለው ገበያ ላይ ያለውን መጠኑ አነስተኛ የሆነ ሸቀጥ በሰው እጅ የተዘዋወረ በሚገኘው ከፍ ያለ መጠን ያለው ገንዘብ ማሳደድ ነው የያዝነው። ያ ነው የዋጋ ንረቱ መንስኤ። የምርት አቅርቦት እጥረት አለ። ለዚህም ነው የናይጄሪያ ማዕከላዊ ባንክ የወለድ መጠኑን ከፍ በማድረግ በዝውውር ላይ ያለውን የገንዘብ መጠን ለመቀነስ የነጻ ገበያ አሰራርን እየተጠቀመ ያለው። በዚህም ሰዎች ገንዘባቸውን ወደ ባንክ በማስቀመጥ መቆጠብ ይችላሉ። ይህም የሚዘዋወረውን ገንዘብ ከኢኮኖሚ ጠራርጎ እንደማውጣት ማለት ነው። ከውጭ ሀገር በሚመጣ ንግድ ላይ የተመሰረተው የምጣኔ ሀብቷ በምንዛሬ ውድቀቱ የበለጠ ተጎድቷል። የናይጄሪያው ገንዘብ ናይራ ራሱ ባለፉት 7 ወራት ውስጥ ብቻ ከ30 በመቶ በላይ የመግዛት አቅሙን አጥቷል። ኦጉንሶላ ግን የዋጋ ግሽበቱ ችግር ዓለም አቀፋዊ ነው ይላሉ። እንዲህ አይነቱ ሁኔታ እየገጠመን ያለ ነው ናይጄሪያ ውስጥ ብቻ አይደለም። ዩናይትድ ስቴትስ ውስጥም የዋጋ ግሽበት እየጨመረ በመሄድ ላይ ነው። ጎረቤታችን ጋና እንኳን የዋጋ ግሽበቱ መጠን ከ30 በመቶ በላይ ደርሷል። ባለፈው መጋቢት ወር የዓለም ባንክ ይፋ ባደረገው ሪፖርት ከ10 ናይጄሪያውያን 4ቱ ወይም 40 በመቶ ዜጎች ከብሔራዊው የድህነት ወለል በታች እንደሚኖሩ ገምቷል። የዋጋ ግሽበቱ በመጪው ወራት ውስጥ ገና ከዚህም ሊጨምርና አያሌ ናይጄሪያውያንንም ከድህነት አፋፍ ሊያደርስ እንደሚችል ባለሙያዎች ይተነብያሉ።